በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የትህትና ትምህርት ቤት በእረፍት ጊዜያችን የምንሄድባቸው ቦታዎች እንደየዘንባሌያችን የተለያዩ ናቸው። አንዳንዶቹ ትክክለኛ እረፍት የምናገኝባቸው መንፈስ የሚያረጋጉ ቦታዎች ሲሆኑ፣ አንዳንድ ሰው ደግሞ እረፍት የሚሰጡና ራሳቸውን እረፍት የሚፈልጉ ቦታዎችን ለእረፍት ጊዜ ማሳለፊያነት ሊመርጥ ይችላል። ከወራት በፊት በአንድ አጋጣሚ የተገኘሁበትንና ከዚያን ቀን ጀምሮ ሳሰላሰለው የከረምኩት የእረፍት ጊዜ ማሳለፊያ ቦታ ላስተዋውቃችሁ። ይህ ስፍራ ከማሳረፍ አልፎ ወደ ጥልቅ ጸጥታና ራስን ወደ መመርመር የሚመራ ቦታ ነው። እንደ ቤተ መጽሐፍት ጸጥታ ይከበር የሚል ጽሑፍ ባይኖርበትም ፍጹም ጸጥታ የሰፈነበት ስፍራ ነው። በሺ የሚቆጠሩ ወጣቶች፣ አረጋውያን፣ ሕፃናት፣ ንግግር አዋቂዎች፣ ባለሥልጣናት፣ ወታደሮች በአንድ ላይ የሚገኙበት ስፍራ ቢሆንም አንድም ጫጫታ የማይሰማበት ፍጹም የእረፍት ጊዜ ማሳለፊያ ስፍራ ነው። የመቃብር ቦታ መቼም የእረፍት ጊዜ ማሳለፊያ ያልኩት መቃብር ስፍራ መሆኑን የሚያነብሰው አይ እኔ ደግሞ ደና ነገር መስሉኝ እሱንማ በቁሜ ለምን ሄዳለሁ አንደኛን درسበት ይለ ስንት መዝናኛ ይያለ መቃብር ምን አስኪደኝ መቃብር ቦታ እረፍት አገኛለሁ ብዬ መጋኛ ቢያጠናፈረኝስ ጉንዳን መጫወቻ ቢያደርገኝስ የሚል አይጠፋም። በጣም ጥቂቶች ካልሆኑ በቀር አብዛኞቹ የሀገራችን የመቃብር ስፍራዎችም ብዙም በንጽህና ያልተያዙ መሆናቸውን በማሰብም ቢሆን ይህንን እቅድ ውድቅ የሚያደርግም አይጠፋም። ያም ሆነ ይህ ግን በሕይወት ላለ ሰው ሁሉ እጅግ ድንቅ የእረፍት ጊዜ ማሳለፊያ ስፍራ ቢኖር የመቃብር ቦታ ነው። ለሃይማኖተኞች የጥልቅ ተመስጦ፣ ለፍልስፍና ተማሪዎች ቤተ መጻሕፍት፣ ለሥነ ጽሑፍ ሙያተኞች የድርሰት መፍለቂያ የሆነ የሕይወት ትርጉም የሚጎላበት ውስጥን ጸጥ የሚያደርግ ስፍራ የመቃብር ቦታ ነው። ብዙዎቻችን ወደ መቃብር ስፍራ የምንሄደው ወዳጅ ዘመድ ለመቅበርና ሐውልት ለመመረቅ ሲሆን ሂደንም በፍጥነት ከዚያ ስፍራ ለመውጣት እንቻኩላለን። ቀጠሮ ይዘን ግን ወደ መቃብር ስፍራ እንሄድም። ሆኖም ቀን በንጽህና ተይዞ ሰዎች ሊያርፉበት፣ ተማሪዎች ሊያጠኑበት፣ ነፋስ ሊቀበሉበትና መናፈሻ ሊያደርጉት የሚገባ በከተማ ጽዳትና ውበት ፕሮጀክት ውስጥ መካተት የሚገባው እጅግ ሰላማዊ ስፍራ መቃብር ነው። የመቃብር ስፍራ መግቢያው በር ቢኖረውና የእንኳን ደህና መጡ መልእክት እንዲህ ተብሎ ቢጻፍ ጥሩ ነበር። ወደ ትህትና ትምህርት ቤት እንኳን ደህና መጡ። ደህና ሀብታምን አንዱ ደሚያደርገው ስፍራ እንኳን ደህና መጡ። ብዙ መልከ መልካሞች እንደ ሳር ወደ ደረቁበት ስፍራ እንኳን ደህና መጡ። ብዙ ሀያላን ወደ ወደቁበት፣ ብዙ ተናጋሪዎች ጸጥ ወዳሉበት ስፍራ እንኳን ደህና መጡ። ወዘተ። የመቃብር ስፍራን የትህትና ትምህርት ቤት ብሎ የሚጠራው ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ወደ መቃብር ስፍራ በመመልከት ብዙ መንፈሳዊ ጥቅሞችን እናገኛለን። በዚህ እይታ ምክንያት ንዝህላልና ቸልተኛ የሆነች ነፍሳችን ወደ ትህትናና ጸጸት ትመለሳለች። ትጉህና ፈጣሪዋን የምትሻ ነፍስ ደግሞ የበለጠ የምትጋና መሻቷ የሚጨምር ትሆናለች። በድህነት የሚሰቃይ ሰው ወደ መቃብር ሲመለከት ይጽናናል። በሀብቶ የሚኮራ ሰው ደግሞ ትሁት ይሆናል። መቃብሮችን ማየት ማንኛውንም ሰው ሳይፈልግ እንኳን ስለ ራሱ ሞት እንዲመራመር ያደርገዋል። ደስታንም ሆነ ሐዘንን ዘላቂ አድርጎ እንዳይመለከት ያደርገዋል። ወደ መቃብሮች መመልከት ወደድንም ጠላንም ለራሳችን ፍጻሜ እንድንዘጋጅ ይገፋፋናል። በእርግጥም ወደ መቃብር ስፍራ የመጣህ እንደሆነ ሳታስበው ውስጥህ ጸጥ ይላል። ስለ ሕይወት ፍልስፍና ውስጥ ትገባለህ። መጨረሻዬ ይሄ ነው ለካ፣ ለዚህ ነው እንዲህ የምጨነቀው ብለህ ራስህን ትታዘባለህ። ቅዱስ ዮሐንስ እንዲህ ይላል፣ በሥጋ እስካለን ድረስ እስቲ ወደ መቃብሮች ስፍራ እንሂድ። ከንቱ ሐሳቦቻችን ሁሉ መዳረሻቸው የት እንደሆነ ሄደን እንመልከት። ከጥቂት ጊዜ በኋላ ምን እንደምንሆን እስቲ ሄደን እንመልከት። አንታለል፣ ይልቅስ ፍጻሜያችን እንዴት እንደሆነ እንመልከት። የት እንደሚያበቃልን አይተን ራሳችንን እናስተካከል ይላል።
ምድር ላይ ለስልጣን የሚፋጩ ለስንዝር መሬት የሚጋጩ ለዝና ለሀብት ብለው በባልንጀራቸው ላይ ግፍ የሚሰሩ ወይም ግፍ ተሰራብን ብለው የሚማረሩ ሁሉ በመጨረሻቸው መቃብር ነው። እንደ ቅድስት ስላሴ ካቴድራል ባሉ መቃብራት ብትሄዱ ከሞት ቢነሱ ዱላ የሚማዘዙ ጠላቶች በአንድ ቅጽር ተኝተዋል። ቅዱስ ባስሊዮስ እንዲህ ይገልጻቸዋል። ፖለቲካዊ ስልጣን የነበራቸው ሰዎች የትኞቹ ናቸው? ወደር ያልተገኘላቸው አንደበተ ርቱዓን ተናጋሪዎችስ ወዴት አሉ? የጦር መሪዎች፣ ሀገረ ገዢዎችና አምባገነኖች ወዴት ናቸው? ሁሉም ወደ ትቢያ ተለወጡ አይደለምን? የህይወት ዘመናቸው ማስታወሻ የአጥንቶቻቸው ቅሪታ አካል አይደለምን? ጎንበስ በሉና መቃብሮችን ፈትሹ። ማን ጌታ፣ ማን ባሪያ፣ ማን ደሃ፣ ማን ሀብታም እንደሆነ ለመለየት ሞክሩ። ከቻላችሁ ምርኮኛና እስረኛውን ከንጉሱ፣ ሀያሉን ከደካማው፣ ውቡን ከመልከ ጥፉ ለይታችሁ አውጡ። የሁላችንም ተፈጥሮ መጨረሻው አንድ መሆኑን ስታስቡ ያን ጊዜ መመካትና መታበያችሁ ይቆማል። የመቃብር ስፍራ ለሚጎበኘው ሰው የትዕቢት ማስተንፈሻ፣ የትምህርትና የትህትና ትምህርት ቤት ነው። አንተ ሰው ሆይ ስለምን ተኮፍሳል? ስለምንስ በራስ ትኩራራለህ? ወደ መቃብር አብረን እንሂድና ምስጢራትን እንመልከት። ምንም ያህል ጠቢብና አዋቂ ብትሆንም ወደ መቃብር እንሂድና እንጎብ። በዚያም የትኛው ሬሳ ንጉሥ፣ የትኛው ተራ ዜጋ፣ የትኛው የመኳንንት ወገን፣ የትኛው ባሪያ፣ የትኛው አዋቂ፣ የትኛው አላዋቂ እንደሆነ ለይተህ ታሳየኛለህ፣ ይላል አፈወርቅ። እርግጥ ነው ውዳሴ ከንቱ ሞተውም የማይለቃቸው ሰዎች ከቤታቸው የሚበልጥ መቃብር ሊያሰሩ ይችላሉ። ውስጡ ተከፍቶ ቢታይ ግን አፈር ይሆናሉ። በእውቀት፣ በሀብት፣ በዘር፣ በነገድ ለምንመካ ሰዎች ሁሉ መቃብር ሁላችንን አንድ ያደርገናል። በብሔር ተከፋፍለህ ይህ መሬት የእኛ ነው ብለህ ስትጣላ ብትውል፣ መቃብር ግን ብሔርን ሳትለይ ትውጣሃለች። ምስጦችም ወገን ሳይለዩ ይበሉሃል። ለእነርሱ ዘርህ፣ እውቀትህ፣ ሀብትህ፣ ውበትህ አይታያቸው፣ አፈር አፈር ነው። ከመቃብር ሁሉ የሚበልጠው ትልቁ መቃብር ግን የቅዱሳንና የሰማዕታት መቃብር ነው። በምድር የከበሩ ብዙ ዝናም ስም ያላቸውም ሰዎች መቃብራቸው ብዙ አበባ ይቀመጥበታል። ሰው ፎቶ ያነሰዋል፣ ከዛ ግን አያልፍም። የቅዱሳን ሰዎች መቃብር ግን እጅግ የከበረ ነው። ለዚህ ነው በመጽሐፍ ቅዱስ አንድ ሰው በሞትኩ ጊዜ የእግዚአብሔር ሰው በተቀበረበት መቃብር ቅበሩኝ፣ አጥንቶችንም በአጥንቶቹ አጠገብ አኑሩ ብሎ የተናዘዘው። አንደኛ ነገሥት ምዕራፍ 13 ቁጥር 31። አፈር አፈር ነው፣ አጽምማ አጽም ነው። የነ ቅዱስ ጊዮርጊስ የነ አቡነ ተክለ ሃይማኖት አጽም ግን ሙት የሚያስነሳ አጽም ነው። እግዚአብሔር የጻድቃንን አጥንት ይጠብቃል፣ ከእነርሱም አንድ አይሰበርም ተብሎ የተጻፈለት አጽም ነው። መዝሙር 34 ቁጥር 20። ለዚህ ነው ከሀገር ሀገር ተጉዘን መቃብራቸውን ለመሳለም የምንተገው። በአንድ ወቅት ሰዎች የአንድን ሰው አስክሬን በቃሬዛ ሊቀብሩ ተሸክመው ሄዱ። ወደ ቀብሩ ሲደርሱ ግን አደጋ ጣዮች ወደ ስፍራው እንደመጡ አዩ። የሞተን እንቀብራለን ብለንማ አብረን አንቀበርም ብለው በቃሬዛ የያዙትን አስክሬን አሽቀንጥረው ጣሉና እግሬ አውጭኝ አሉ። የተወረወረውን ሟች ለካስ የጣሉት በነቢዩ ኤልሳ መቃብር ላይ ነበር። ሟች የነቢዩ አጽም ያረፈበትን መቃብር ሲነካ ወዲያውኑ ከሞት ተነሳ። ምናልባትም በእኔ ግምት እሱም አሁን አጥቶ ያገኛትን ነፍሱን ከአደጋ ጣዮች ለማዳን ሮጦ ይሆናል። ያም ሆነ ይህ ግን የጻድቁ ኤልሳ አጽም ሞቱን አስነስቷል። እሱ ሞቶ እንዴት ሙት ያስነሳል? የጠፋ ሻማ ሌላውን መለኮስ ይችላል ወይ ካላችሁ፣ እንግዲህ መጽሐፍ ቅዱስ ላይ የተጻፈው ነው። ምን እናደርግ? ሁለተኛ ነገሥት ምዕራፍ 13 ቁጥር 21። ይህ የነቢዩ ኤልሳ ታሪክ የቅዱሳን አጽም ሙት የማስነሳት ኃይል እንዳለው ሲያስረዳን፣ በሌላ በኩል ነቢዩ ኤልሳ በሞቱ ሕይወትን የሰጠን የመድኃኔ ዓለም ክርስቶስ ምሳሌ ሆኖ ይኖራል። የቅዱሳን አጽም ሙት የሚያስነሳ ከሆነ ታዲያ ምን ነው ከጻድቃን አጠገብ የተቀበሩ ሁሉ ለምን አይነሱም የሚል የዋህ ይኖራል። መቼም ጻድቃን አሉ ተብሎ ሞት አይቀርም። ለክብራቸው መግለጫ የተፈጸመ ተአምር ነገርኩ እንጂ ጻድቃን የተፈጥሮን ሕግ አዛብተው የሞትን ሁሉ ያስነሳሉ፣ ትውልድ ያስጨንቃሉ ማለት አይደለም። እንደዚያ ቢሆን መቼም መሞቱ የሚፈለግ ሰው አይጠፋምና ሲሞት እንዳይነሳ ጻድቃን የሌሉበት መቃብር እንፈልግ ይባል ነበር።
የሁሉ አስነሽ ክርስቶስ እንኳን በመድር በተመላለሰ ጊዜም እችላለሁ ብሎ የሞቱትን ሁሉ አስነስቶ ምድርን አላወከም። የግድ ሙት ካልተነሳ ካልከኝ ግን በላሁኑ ተነስና ወደ ሰማዕታትና ወደ ጻድቃን መቃብር ሂድ። በኃጢአት የሞተ ህሊናህን በንስሐ ያስነሱልሃል። እግዚአብሔር እኛን ወደ ቅድስና ህይወት ለመምራት የሰጠን ቃሉን ሲሆን ሁለተኛው የቅዱሳንን አጽም ነው የሚለው ቅዱስ ዮሐንስ አፈወርቅ ስለ ቅዱሳን መቃብር እንዲህ ይላል። ከየትኛውም ስፍራ ይልቅ የሰማዕታት መቃብር የሚገኝበትን ይህንን ስፍራ ወደዋለሁ። ወደዚህ ስፍራ የምመጣው ምእመናን ለበዓል ሲሰበሰቡ ብቻ አይደለም። ለብዙ ጊዜ እመጣለሁ። ብቻዬን መጥቼም ጠቃሚ ሐሳቦችን አገኛለሁ። በዚህኛው ህይወት አንዳችም ቋሚ ነገር እንደሌለ ደስታውንም ሐዘኑንም እንደምናልፈው ይታየኛል። በእነዚህ ነገሮች ላይ በፍጹም ደስታ ውስጥ ሆኜ ስመሰጥ አይኖቼ ወደ መቃብሮቹ ትክ ብለው ይመለከታሉ። ነፍሴ ደግሞ ወደ ሞቱት ሰማዕታትና አሁን የኖሩበት ወዳለው የበረከት ህይወት እያየች ከፍ ከፍ ትላለች ይላል። በሉ እንግዲህ በቀጣዩ ሰንበት በትህትና ትምህርት ቤት እንገናኝ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።